ጤናው በእጅዎ ነው። መጸዳጃ ቤት ያለመኖር የአካባቢ ብክለትን ያስከትላል። የመጸዳጃ ቤት ባለመኖር ምክንያት ዝምቦች ካይነ ምድር ላይ በመነሳት በቀላሉ የምንመገበው ምግብ ይበክላሉ። የመጸዳጃ ቤት ባለመኖር ምክንያት የብዙ ሺህ ህፃናት ህይወት በተቅማጥ በሽታ ለህልፈት ይዳረጋል። ከመጸዳጃ ቤት ችግር የተነሳ ሰዎች ወራጅ ውሃንና የመጠጥ ውሃን ይበክላሉ። በአይና ምድር ምክንያት የሚመጡ በሽታዎችን ለመከላከልና ለመቆጣጠር እንዲሁም የሜዳ ላይ መጸዳዳትን ለማስቀረት እያንዳንዱ ግለሰብ፣ ቤተሰብና ማህበረሰብ የመጸዳጃ ቤትን ከእጅ መታጠቢያ ጋር በአግባቡ መገንባት፣ መጠቀም፣ ማጽዳትና እንዳስፈላጊነቱ መጠገን ይኖርበታል። ከአይነ ምድር ነጻ የሆነ መንደር ለመፍጠር በጣም ዝቅተኛ የሆነውን የሀገራችንን የመጸዳጃ ቤት ሽፋንም ከፍ ለማድረግ ማንኛውም የህብረተሰብ ክፍል በግልም ሆነ በጋራ ከወዲሁ መነሳሳት ይኖርበታል። የመጸዳጃ ቤት ችግር የሴቶችን ክብር ይቀንሳል፣ ለወሲብ ጥቃት እንዲሁም ለአውሬ ያጋልጣል። አንዘንጋ። ከመጸዳጃ ቤት ተጠቅመን ስንወጣ እጃችንን በአግባቡ በሳሙና ወይም በአመድ እንታጠብ። የመጸዳጃ ቤትን በአግባቡ መስራትና መጠቀም ሕይወትን ያድናል፣ የኢኮኖሚ እድገትን ያፋጥናል፣ የሰውን ልጅ ክብር ይጨምራል፣ የአካባቢ ውበትን ያሳምራል፣ ድህነትን ይቀንሳል። ይህንንም ማድረግ ይቻላል።